ስለመጣችሁ ከልብ እናመሰግናለን። ከመንግስት ኮሙኒኬሽን አገልግሎት ወቅታዊ ጉዳይን በተመለከተ መረጃ ለመለዋወጥ ነው ዛሬ የተገናኘ ነው። እንደሚታወቀው ከቀናት በፊት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዴ ቀበሌ ላይ በደረሰ ድንገተኛ የመሬት መንሸራተት አደጋ እጅግ አሳዛኝ ጉዳት ደርሷል። በዚህ አደጋ እንግዲህ በርካቶች ሕይወታቸውን አጥተዋል። ከቤት ንብረታቸውም የተፈናቀሉት ቁጥራቸው ቀላል አይደለም። ይህንን ተከትሎ የኢፌድሪ የሕዝብ ተወካዮች ምክር ቤት በትናንትናው ዕለት በዚህ አሳዛኝ የመሬት መንሸራተት አደጋ ሕይወታቸውን ያጡ ወገኖችን በማሰብ ከዛሬ ጀምሮ ተግባራዊ የሚደረግ ለሶስት ቀናት የሚቆይ የብሔራዊ የሐዘን ቀን መታወጁ ይታወቃል። ይህንንም መሰረት በማድረግ የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች ውስጥ የኢትዮጵያ መርከቦች ላይ በተለያዩ ሀገራት በሚገኙ የኢትዮጵያ ኤምባሲዎች፣ ቆንስላ ጽህፈት ቤቶችና የሪፐብሊኩ ሰንደቅ ዓላማ ባለበት ሁሉ ዝቅ ብሎ የሚውለበለብ ይሆናል ማለት ነው። እንደሚታወቀው ይሄ እጅግ አሳዛኝ የሆነ አደጋ መድረሱ ከተሰማበት ዕለት ጀምሮ ጠቅላይ ሚኒስትር ዶክተር አብይ አህመድ በአደጋው የተሰማቸውን ጥልቅ ሐዘን ሲገልጹ ቆይተዋል። ከዛም ባሻገር ዛሬ ማለዳም አደጋው በደረሰበት ስፍራም በመገኘት ተጎጂ ቤተሰቦችን አጽናንተዋል። ከጠቅላይ ሚኒስትሩ ጋር ቀዳማዊት እመቤት ዝናሽ ታያቸው እንዲሁም የተለያዩ ከፍተኛ የሀገሪቱ ከፍተኛ የመንግስት ባለስልጣናትም በስፍራው በመገኘት ተጎጂዎችን ቤተሰቦቻቸውን አጽናንተዋል፣ የሀዘናቸውም ተካፋይ ሆነዋል። በአካባቢው ባህል መሰረት እንደሰማ ነው አንድ ሰው ሲሞት በሟች መቃብር ላይ የመታሰቢያ ዛፍ ይተከላል። ዛሬም በማለዳው በስፍራው የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የልዑካን ቡድናቸው እንደ አካባቢው ባህል መሰረት በሟቾች የመቃብር ስፍራ አካባቢ ችግኞችን ተክለዋል። እንግዲህ የዚህ አደጋ መድረስ ከተሰማበት ጊዜ አንስቶ የተወካዮች ምክር ቤት አፈ ጉባኤ አባላት እንዲሁም የተለያዩ ክልል ርዕሳነ መንግስታት በቦታውም እየተገኙ ተጎጂዎችን በማጽናናት ላይ ይገኛሉ። ክልሎች፣ ከተማ አስተዳደሮች እንደዚሁም የተለያዩ ተቋማት፣ ግለሰቦችም ጭምር ሰብአዊ ድጋፎችን ሲያደርጉ ቆይተዋል። በገንዘብም በአይነትም አጋርነታቸውን እያሳዩ ቆይተዋል። ከሀገር ውስጥ ባሻገር የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ወዳጅ ሀገራት መንግስታትም በይፋ ሀዘናቸውን እየገለጹ ነው የሚገኙት። ከዚህም ባሻገር ዛሬ ማለዳውም የተባበሩት አረብ ኤምሬቶች መንግስት በአደጋው ጉዳት ለደረሰባቸው ዜጎቻችን አስቸኳይ ድጋፍ የሚሆን የሰብአዊ እርዳታ ልኳል። ይሄ ድጋፍ 75 ቶን ምግብ ነክ እና ሌሎች ቁሳቁሶችንም የያዘ ነው። ይሄ ጭነት በቀጥታ ቦሌ ዓለም አቀፍ ኤርፖርት ከጥቂት ደቂቃዎች በፊት ደርሷል። የተባበሩት አረብ ኤምሬቶች እንግዲህ ዛሬ ብቻ ሳይሆን በተለያዩ መንገዶችም በፈተና በደስታም ወቅት ከኢትዮጵያ ሕዝብና መንግስት ጋር አጋር ሆኖ የቆመ መንግስት ነው። እስካሁንም እያሳየ ለሚገኘው ወንድማዊ አጋርነት በኢትዮጵያ ሕዝብና መንግስት ስም ላቅ ያለ ምስጋናችንን ለማቅረብ እንወዳለን። ይህ እንግዲህ ከጥቂት ደቂቃዎች በፊት የደረሰውን ሰብአዊ ድጋፍ የኢትዮጵያ አደጋ ስጋት አመራር ኮሚሽን ተረክቦ ወደ ተጎጂዎች በቀጥታ የሚያደርሰው ይሆናል ማለት ነው። አሁን ደግሞ ከስፍራው ያለውን አደጋው ከደረሰበት ቦታ ያለውን ጥቂት መረጃ ስንመለከት እንግዲህ አደጋው በደረሰበት ቦታ ላይ እስካሁን ድረስ አስክሬናቸው የተገኙ ወገኖች ቁጥር 231 ደርሷል። የአደጋ ቦታው ላይ የደረሰው እንግዲህ አሁንም ተጎጂዎችን የመፈለጉ ስራ እንደቀጠለ ነው የሚገኘው። ከ500 በላይ የሚሆኑ ዜጎች ደግሞ ከመኖሪያ ቤታቸው በዚሁ አደጋ ምክንያት ተፈናቅለዋል። የአስቸኳይ ጊዜ እርዳታም እየቀረበላቸው ነው የሚገኘው። ቀደም ሲል እንዳነሳሁት በፌዴራል መንግስት በኩል እንደዚሁም የተለያዩ አጋር አካላት በሚያደርጉት ትብብር፣ ከዛ ባሻገር ከ6000 በላይ የሚሆኑ ዜጎች ደግሞ ተመሳሳይ የሆነ የመሬት ናዳ አደጋ እንዳይደርስባቸው ከዛ ስጋት እንዲወጡ ለማድረግ ጥናቶች እየተደረጉ ነው የሚገኙት። የብሔራዊ ግብረ ኃይል ተቋቁሞ በስፍራው የአፈር እና የጂኦሎጂ ጥናቶችንም እያደረገ ነው የሚገኘው። እንግዲህ በአጠቃላይ እስካሁን ድረስ አደጋው መድረሱ ከተሰማበት ዕለት ጀምሮ
በስፍራው ያሉ ቤቶች በየቤቱ ቆጠራ ተደርጓል። እያንዳንዱ ቤት ውስጥ ምን ያህል ሰዎች እዛ አደጋው ስፍራ የደረሰበት አካባቢ ላይ ነበሩ፣ አደጋው በደረሰበት ሰዓት የሚለው ቆጠራ ተደርጎ አሁን ባለው መረጃ በእርግጥ የበለጠ መጣራት ሊኖርበት ይችላል። ነገር ግን እስካሁንም ድረስ 18 ሰዎች አስክሬናቸው አለመገኘቱን መረጃዎች ይጠቁማሉ። ይሄ መረጃ እንግዲህ ይበልጥ በእርግጥም መጣራት ይኖርበታል። በትክክል እዛ አደጋው የደረሰበት ወቅት እዛ ቦታ ላይ ነበሩ አልነበሩም የሚለውን የበለጠ ማጣራት የሚካሄድ ሆኖ ያሉት መረጃዎች አሁንም ድረስ 18 ሰዎች ፍለጋ የሚቀጥል ይሆናል። ይሄው ፍለጋ ዛሬና ነገም ቀጥሎ የሚውል ይሆናል ማለት ነው። እንግዲህ የፌዴራልና የክልል መንግስት ተቋማት፣ የአዲስ አበባ ከተማ አስተዳደር፣ ክልሎች፣ ባንኮች፣ በክልሉ የሚገኙ የተለያዩ ዞኖች፣ መንግስታዊ ያልሆኑ ድርጅቶችም ጭምር፣ ግለሰቦች፣ ባለሀብቶች፣ ታዋቂ ሰዎች በዚህ አደጋ ቤተሰቦቻቸውን ላጡ ወገኖች፣ ለተፈናቀሉ ዜጎች ለምግብና ምግብ ነክ ያልሆኑ ቁሳቁሶች እስካሁን ድረስ ከ60 ቢሊዮን ብር በላይ የሚገመት ድጋፍ አድርገዋል። በገንዘብ ደግሞ ያለውን መጠን ስንመለከት 16 ሚሊዮን ብር የገንዘብ ድጋፍ ነው። በአጠቃላይ ደግሞ የአይነት ድጋፉንም ስንደምረው ወደ 60 ሚሊዮን ብር የሚሆን ድጋፍ መደረጉን እንመለከታለን። ከዛ ባሻገር ከፌዴራል መንግስት ተቋማት የተውጣጡ ከፍተኛ ባለሙያዎችም በስፍራው ተገኝተው ከነፍስ አድን ስራው ጎን ለጎን ማለት ነው ለዘላቂ መፍትሄ ለማምጣት ዳግም እንደዚህ አይነት አሰቃቂ አደጋ ቦታው እንዳይገጥም ለማድረግ የተለያዩ ጥናቶችን እያደረጉ ነው የሚገኙት። በዋናነት የአየር ሁኔታና የከርሰ ምድር ጥናቶችን ነው እያከናወኑ የሚገኙት። እንግዲህ አሁን ላይ በዞኑ ካሉት ሁለቱ ወረዳዎች በአጠቃላይ 14,000 ከሚሆኑት ማህበረሰብ ውስጥ ቀደም ሲል እንዳነሳሁት 6,000 የሚሆኑት የቅድሚያ ትኩረት ተሰጥቷቸው ዘላቂ የሆነ የማቋቋሚያ የመልሶ ማቋቋም ስራ መስራት እንደሚገባው ይሄው የጥናት ቡድን አመላክቷል። በተያያዘም እንግዲህ የተለያዩ ቀደም ሲል እንዳነሳሁት የተለያዩ ዓለም አቀፍ አጋር አካላትም በቀጥታ የምግብ ነክና ምግብ ነክ ያልሆኑ ድጋፎችን እያደረጉ ነው የሚገኙት። ከነዚህ ውስጥ የተባበሩት መንግስታት ድርጅት አንዱ ነው። በሌላ በኩል ለዘለቀታዊ መፍትሄ የሚያግዙ ስራዎችን ስንመለከት በአካባቢው በተለይ የሚኖረው የአፈር እንቅስቃሴን ማጥናት ያስፈልጋል። ይህንን ተከትሎ ደግሞ አሁን ያለው የክረምቱ ወቅትም ይህንኑ ስጋት የሚያባብሰው በመሆኑ የአፈር እንቅስቃሴውና ለመረጋጋት ሊያስከትል የሚችሉ የመሬት መንሸራተት አደጋዎችን ከከርሰ ምህዳር እንደዚሁም የኢንፎርሜሽን መረብ ደህንነት አስተዳደርም በዚሁ ጥናት ውስጥ ተካቶበታል። ከሜቴዎሮሎጂ ኢንስቲትዩት እንደዚሁም ከጂኦስፓሻል የተውጣጡ ከፍተኛ ባለሙያዎችም በስፍራው ጥናቶችን እያደረጉ ነው የሚገኙት። በአጠቃላይ ይህ አይነት አደጋ ዳግም እንዳይከሰት ቦታው ላይ ለማድረግ አሁን በተለይ የስጋት ቦታዎች ናቸው ተብለው የተለዩት ቦታዎች ላይ የሚኖሩ የማህበረሰብ ክፍሎችን ወደ ሌላ የተረጋጋ አካባቢ ላይ ለመውሰድ እንዲቻል ጥናቶችን እስካሁን ባለፉት ቀናት ሲያደርጉ ቆይተዋል። አሁን በጥናቱ መሰረት 4 ቦታዎች ተለይተው እነዚህ የቅድሚያ የሚሰጣቸው የማህበረሰብ ክፍሎችን ወደ እነዚህ 4 የጊዜያዊ መልሶ ማቋቋሚያ ቦታዎች ላይ የሚወሰዱ ይሆናል ማለት ነው። እንግዲህ በአጠቃላይ እስካሁን ድረስ ያለውን መረጃ ስንመለከተው በዓለም አቀፍ ደረጃ የሚገኙ ወዳጅ ሀገራት በጣም በጎ የሚባል አጋርነትን ሲያሳዩ ቆይተዋል። ከመጀመሪያው ዕለት ጀምሮ የተለያዩ መንግስታዊ ያልሆኑ ተቋማት፣ የጸጥታ አካላት፣ በተለይ ደግሞ የአካባቢው ማህበረሰብ፣ መንግስታዊ መዋቅሩም እዛው በስፍራው የሚገኘው ማለት ነው ህይወት ለማዳን በጣም ከፍተኛ ርብርብ እያደረጉ ነው የሚገኙት። እዛም አካባቢ ያሉ ብቻ ሳይሆን ከተለያዩ ቦታዎችም ከተለያዩ የሀገሪቱ አካባቢዎችም ጭምር በግለሰብም ደረጃ ተነሳስተው ቦታው ላይ የህይወት ማዳን ስራውን የተቀላቀሉ በርካታ ዜጎች አሉ። ይሄ እጅግ በጣም የሚያስመሰግን ነው። ከዛ ባሻገር ተፈናቃዮችንም ደግሞ ለመንከባከብ እያሳዩት ያለው ርብርብ በጣም ኢትዮጵያዊነት የተሞላበት እጅግ ሰብአዊነት የተሞላበት ነው እና ይሄም በጣም የሚያስመሰግን ነው። ከዛ ባሻገር እንደዚህ አይነት የፈተና ወቅቶች ደግሞ እንደ ሀገር ያለንን አብሮነት ለማሳየት የሚያስችሉ
ከዛ ባሻገር የኖረውን የመረዳዳት ባህላችንም ይበልጥ የምናጠናክርበት ነው። የተጎዱትን ወገኖቻችንን እንደ ባህሉ የምናጽናናበትም ወቅት ነውና ይህንን የመረዳዳት የመደጋገፍ ባህል የሰብአዊ ድጋፉንም ጭምር ላሳዩ በሁሉም ደረጃ ላሉ አካላት መንግስት ከፍ ያለ ልባዊ ምስጋናው ያቀርባል። በአደጋው ደግሞ ህይወታቸውን ላጡ ወገኖች መንግስት የተሰማውን ጥልቅ ሀዘን ዳግም እየገለጸ በጉዳቱ ከቤት ንብረታቸው የተፈናቀሉትን ዜጎች ከዛም ባሻገር የስጋት አካባቢ ላይ ናቸው ተብለውም ደግሞ የተለዩትን ዜጎቻችንን ወደ ተረጋጋ አካባቢ ላይ ለመውሰድ የሚደረገው ጥረት አሁንም የሚቀጥል ነው የሚሆነው። ይህንኑ ጉዳይ በተመለከተ የመንግስት ኮሚኒኬሽን አገልግሎት በተለያዩ የማህበራዊ ትስስር ገጾቹ ላይ ወቅታዊ መረጃዎችን እያጋራ ቆይቷል። ይህንኑ የሚቀጥል ይሆናል። ከዛም ባሻገር መገናኛ ብዙሃንም በስፍራው ተገኝተው የማህበረሰቡን ሁኔታን በስፋት እያሳዩ ነው የሚገኙት። ይህንኑ በማድረጋቸው በዚያው አጋጣሚ እንደ መንግስት ኮሚኒኬሽን አገልግሎት ልባዊ ምስጋናችንን ማቅረብ እንፈልጋለን። በመንግስት በኩል እነዚህን ተጎጂ ወገኖቻችንን መልሶ የማቋቋሙ ስራም ተጠናክሮ የሚቀጥል ይሆናል ማለት ነው። ለአሁን ያሉ መረጃዎች እነዚህ ናቸው። ተመሳሳይ መረጃዎች ደግሞ ሲመጡ ለህዝብ ይፋ የምናደርግ ይሆናል ማለት ነው። ሁላችሁም ስለመጣችሁ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። እናንተ በኩል የሚነሱ ጥያቄዎች ካሉ መብራራት የሚያስፈልጋቸው ጉዳዮችም ካሉ ከዚህ ጉዳይ ጋር በተገናኘ እንደ ሀገር የብሔራዊ ሀዘን ወቅት ላይ እንደምንገኝ ይታወቃልና መገናኛ ብዙሃንም ትልቅ ትኩረት ሰጥተው ይህንን ሽፋን እየሰጡት በመሆኑ ከዚሁ ጋር በተገናኘ ጥያቄዎች ካሏችሁ እነሱን አስተናግዳለሁ።